ቆቦ አካባቢ ሰሞኑን ልጆቻችሁን ለወታደርና ስጡን ወይ ደግሞ 50 ሺህ ብር ወይ ደግሞ 20 ሺህ ብር እንደየአቅማችሁ ክፈት ከፍላላችሁ ሚል የሽብሩ ውሳኔ አስተላልፎ እዛ አካባቢ በኗሪዎች ላይ ሰቆቃ እየፈጸመ መሆኑን ተጠቁ 21 የሚሆኑ ተሳቢና ሌሎች ወታደራዊ መኪኖች ናቸው በአየር የተመቱት እና ትምህርት ቤቱ አካባቢ ሰፍሮ የነበረ የሽብር ቡድኑ በአየር ኃይልም በከባድ መሳሪያም ተመቶ ከፍተኛ ጉዳት የደረሰበት በተወሰደ አየር ጥቃት ወደ 13 የሚሆኑ የሽብር ቡድኑ መኪኖች መውደማቸው ተሰምቷል። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የነጻ አንደበት የመረጃ ፕሮግራማችን ነው። በመረጃ ፕሮግራማችን በርከት ያሉ መረጃዎችን ከግንባር አካባቢ ይዣለሁ ወደ እናንተ እያደረስኩ አብሬያችሁ ቆያለሁ። አብሬያችሁን ቆየው በለጠ ካሳ ነኝ። አብራችሁን ቆዩ። ያው እንደተለመደው መረጃዎች ከግንባር አካባቢ በተለይ ከኩታበር፣ ከሐይቅ፣ ከዋድላ፣ ከሰቆጣ እንዲሁም ደግሞ ከጠለምትና ከማይጸብሪ አካባቢ አሉኝ። እነዚህ መረጃዎች በቅደም ተከተል ወደ እናንተ አድርሳለሁ ማለት ነው። መጀመሪያ አካባቢ ጀምረው ኩታበር አካባቢ ባለው ሁኔታ ነው። ያው ኩታበር ትላንትና ከረፋዱ 6 ሰዓት ጀምሮ በሽብር ቡድኖች ወድቃ የነበረ መሆኑ ይታወቃል። ከባድ ተጋድሎ ተደርጎ ማታ አካባቢ የሽብር ቡድኑ አብዛኛው ታጣቂ ከከተማዋ የወጣና ብዙ ደግሞ የተገደለ መሆኑን ያው በርካታ የመረጃ ምንጮች አመላክተዋል። በልዩ ቦታዎችን ጉዳይ ለማየት ያክል ኩታበር መሀል ከተማ አካባቢና ትምህርት ቤቱ አካባቢ ሰፍሮ የነበረ የሽብር ቡድኑ በአየር ኃይልም በከባድ መሳሪያም ተመቶ ከፍተኛ ጉዳት የደረሰበት መሆኑን የመረጃ ምንጮች ጠቁመዋል። በተለይ ኩታበር ትምህርት ቤቱ ግቢ ሰፍሮ የነበረ የሽብር ቡድኑ የአየር ጥቃትም ጭምር አስተናግዶ በርካታ የቡድንና የነፍስ ወከፍ መሳሪያዎች የወደሙበት መሆኑና በርካታ የሽብር ቡድኑ አባላትም የተገደሉ መሆናቸው ተነግሯል። በአጠቃላይ ግን ኩታበር ሁኔታው በዝርዝር ለማየት ያክል በተለይ የቁምባ በመርገጃ በኩል ከሁንዲ በአስቻቦ በሰርገት ንፋሳት አካባቢ ከአምባሰል አካባቢ መጥቶ የነበረው ሽብር ቡድን ነው ትላንትና ከተማዋን ወሮ የነበረው። አሁንም በተለይ ወርቃሪያ የሚባል አካባቢ አሁንም ጦርነት እየተደረገና ብዙ ከመሀል ከተማ ወጥቶ ወደ ወርቃሪያ አካባቢ የመሸገ መሆኑና በወርቃሪያ አካባቢ ደግሞ ከታች ከቦሩ ስላሴ እና ከተለያዩ የሐይቅ አካባቢዎች የተመታው ቡድኑም ወደዚህ ኃይሉን ሰብስቦ ድጋሚ እየተመለሰ መሆኑን ዛሬ የወጡ የመረጃ ምንጮች ጠቁመዋል። በአጠቃላይ አሁንም በወርቃሪያና በአባ ሰላማ በኩል ልዩ ትኩረት የሚፈልግ ይሆናል። ከላይም በተለይ ከደላንታ በተለያየም በኩል ያለው መንገድ አሁንም የሽብር ቡድኑ ኃይል እያስጠጋ መሆኑን ወደ ኩታበር መረጃዎች ጠቁመዋል። በተለይ ትላንት ከሰዓት በኋላ የነበሩት ዋና ዋና መረጃዎች አየር ኃይሉ የውጊያ ስልቱን ሊቀይር የሚችል ተከታታይ እርምጃ ወስዷል። በተለይ በዚህ ሳምንት አየር ኃይሉ ውጤታማ እየነበረ ነው ማለት ይቻላል። ኢላማ ከመምታት አንጻር ትላንትና ቁንዲት የሚባለው ተራራ ላይ ከደላንታ ወደ ኩታበር በሚወስደው አምባሰል ውስጥ እዚህ ተራራ ላይ በርካታ ወታደራዊ ተሽከርካሪዎች የሽብር ቡድኑ ተመተዋል። 21 የሚሆኑ ተሳቢና ሌሎች ወታደራዊ መኪኖች ናቸው በአየር የተመቱት። ተር የሚባለውም እዛው በሽሎ ወንዝ አካባቢ ወደ ተለያየ እንጫፍ 7 መኪና የሽብር ቡድኑ ከላይ ከጎሽ ሜዳ አምጥቶ የነበረው ተመቶበታል። እዚሁም ተር የሚባል አካባቢ ደግሞ ወደ ተምታ ለመሻገር ሙከራ እያደረገ የነበረ የሽብር ቡድኑ ተመቷል። እዚህ አካባቢ ተመተ ሽብር ቡድኑ የተሰበረ ድልድይን ጠግኖ ወደ ተንታ ለመሻገር በቡድን በተሰበሰበበት ጊዜ መሆኑን ሰምተናል። ወረባቦ እንዲሁ ቦከክሳ አካባቢ በተወሰደ የአየር ጥቃት ወደ 13 የሚሆኑ የሽብር ቡድኑ መኪኖች መውደማቸው ተሰምቷል። ደለብታ የሚባል ቦታም ከላይ ከወገልጤና ወደ ደላንታ ጫፍ ማለት ነው፣ እዛም ደለብታ የሚባል ቦታም ሽብር ቡድኑ ላይ በተወሰደ የአየር ጥቃት በርካታ ታጣቂዎች መገደላቸው ተሰምቷል። ቢስቲማ ከተማ የወረባቦ ከተማ ማለት ነው፣ እዛም የተጫኑ የተዘረፉ ንብረቶችን የጫኑ የሽብር ቡድኑ መኪኖች ላይ በድሮን በተወሰደ ጥቃት በርካታ የሽብር ቡድኑ መኪኖች መቃጠላቸው ተሰምቷል። እንግዲህ ብዙ እርምጃ በተወሰደባቸው ቦታዎች በተለይ ጉቢሳ፣ ቢስቲማ አካባቢ ታንኮችም መድፎችም ጭምር የሽብር ቡድኑ የወደሙ መሆናቸውን በአየር ኃይሉ የመረጃ ምንጮቻችን ጠቁመዋል።
በአጠቃላይ ኩታበር አካባቢ አሁንም ጦርነት ከባድ ጦርነት እየተደረገ መሆኑ ተሰምቷል። ከኩታበር ወደ ደሴ የሚወስዱ ሆነኛ ተራራ መሬቶችን ለመቆጣጠር ሽብር ቡድኑ አሁንም ተጨማሪ ኃይል እያስጠጋ መሆኑን የመረጃ ምንጮች ጠቁመዋል። የተለየ ነገር ቢሆንም በኋላ የመረጃ ሰዓታችን ደግሞ ስለ ኩታበር አዲስ መረጃ ይዘን እንመጣለን። አሁንም የኩታበር በተለይ በማርዬ በኩል ያለውና ከላይ ከተለያየ አቅጣጫ ያለው ልዩ ትኩረት እንደሚፈልግን ማሳሰብ ያስፈልጋል። ከዚህ በኩል ወደ ወረባቦ አካባቢ ስንሄድ አዳም የሚባል ቦታ ላይ ወረባቦ ላይ የሽብሩን ኃይል አስፍሮን ወደ ባቲ አቅጣጫ ለመሄድ ፍላጎት ያለው ይመስላል። ይሄ አዳም የሚባለው ቦታ ላይ የነፍስ ወከፍና የውድ መሳሪያዎችን የያዙ የሽብሩን ታጣቂዎች እዚህ ቦታ ሰፍረው እንደሚገኙ የመረጃ ምንጮች ጠቁመዋል። ይሄም አቅጣጫው ወደ ባቲ መሆኑን በድጋሚ ማስገንዘብ ያስፈልጋል። ከዛ ውጭ እዛ ደጋው አካባቢ የተሰሙ መረጃዎች አሉ። ወደ ዋድላ ወደ መቄት አካባቢ ነው ትላንትና ከአርቢት ወጣ ብሎ የሚገኝ ሌላ ምሽግ የሽብር ቡድኑ ምሽግ ወደ ፈረስ መግሪያ የሚባል ቦታ ላይ ትላንት ተሰብሯል። ምናልባት ዛሬ ወደ ጋሸና የሚደረግ ስጋሴ እንዳለ ሰምተናል። ጋሸና በቁጥር ስር የመዋል እድል እንዳለው ተሰምቷል። ከአሁን በፊት ጋሸና 3 ጊዜ እና 2 ጊዜ ተከቦ አንድ ጊዜ ነሐሴ ላይ ነጻ ወጥቶ እንደገና የተለቀቀ መሆኑን ጠቁመን ነበረ። ዛሬ ጋሸና በቁጥር ስር የሚውል ከሆነ ብዙ ነገሮች የመለወጥ እድል ይኖራቸዋል። ከታችም ከላሊበላ መስመር ድብኮና ደረሞ አካባቢ ጥሩ እንቅስቃሴ መኖሩን ሰምተናል። በጥቅሉ ደጋው አካባቢ ሲታይ ዋድላም ደላንታም በዚህ በሐሙሲትም በስታይሽ መስመርም የሽብር ቡድኑ በርካታ ታጣቂዎች አሁን እንደ በፊቱ የሌሉት መሆኑና በርካታ ታጣቂዎቹን ወደ ታች ወደ ደቡብ ወሎ ወደ ኩታበርና ወደ ሀይቅ አቅጣጫ በጭፍራ በኩል የወሰደ መሆናቸውን ሰምተናል። ከዛ ውጭ አልፎ አልፎ ጥምጥማትን ቆረቆስ የመሰሉ ቦታዎች ላይ ግን አሁንም ጥቂት የሚባሉ የሽብሩን ታጣቂዎች መኖራቸው ተሰምቷል። ትላንትናና ትላንት ወደ አርቢት አካባቢ በነበረው ኦፕሬሽን በርካታ የሽብሩን ታጣቂዎች መገደላቸውን የመረጃ ምንጮች ጠቁመዋል። ከዚሁ ወደ ቆቦ አካባቢ ስንሄድ ቆቦ አካባቢ ሰሞኑን ልጆቻችሁን ለወታደርና ስጡን ወይም ደግሞ 50 ሺህ ብር ወይም ደግሞ 20 ሺህ ብር እንደየአቅማችሁ ክፈት ትከፍላላችሁ የሚል የሽብሩን ውሳኔ አስተላልፎ እዛ አካባቢ በነዋሪዎች ላይ ሰቆቃ እየፈጸመ መሆኑን ተጠቁሟል። ልጆቻችሁ ከኛ ጋር መዋጋት አለባቸው እያሉ ይህንን እያደረጉ መሆናቸውን ሰምተናል። ደሴ አካባቢ አሁንም በርካታ አስተኳሾችና ሰላዮች ከተማ ውስጥ መያዛቸውን ሰምተናል። ትላንትና ከሰዓት በኋላ 4 ሰላዮች ከተማ ውስጥ መያዛቸው ተጠቁሟል። ወደዚህ ወደ ምዕራብ ወሎ አካባቢ ተንታ አካባቢ ስንመጣ በተንታ አካባቢ ትላንትና ወጣቶችና መከላከያ ጋር ግርግር ነበረ። ይሄ ደግሞ መነሻ ምክንያት ምንድነው? እዛ አካባቢ ያለው መከላከያ ትእዛዝ ተሰጥቶት ወደ ሌላ አካባቢ ሲንቀሳቀስ የአካባቢ ነዋሪ ትታችሁ እንደምን ትሄዳላችሁ የሚል ነበረ። ይሄ በሰላም እንደተፈታ የመረጃ ምንጮቻችን ጠቁመዋል። በተንታ በኩል በተቀየረው መከላከያ ሌላ ተለዋጭ አዲስ ኃይል ወደዛ የገባ መሆኑ ተሰምቷል። ከዛ ውጭ በተንታ አዲስ እንቅስቃሴ የለም፣ ባለፈው ቅዳሜና እሁድ ማለት ነው። ከዚሁ ወደ ሰቆጣ ስንሄድ እንግዲህ ሰቆጣ አካባቢ በርከት ያሉ የድል ዜናዎች እየወጡ ነው። አሁን በተጨባጭ በሽብር ቡድኑ የሚገኘው ከዞኑ ሰቆጣ ከተማና አበርገሌ ብቻ ናቸው። ሌሎቹ ቦታዎች ሙሉ በሙሉ ነፃ መውጣታቸውን እዛ አካባቢ ያሉ የመረጃ ምንጮች ጠቁመዋል። በተለይ ፋኖ የአማራ ልዩ ኃይል አካባቢ እዛ አካባቢ በርካታ ቦታዎችን አስለቅቆ አሁን ግስጋሴውን ወደ ሰቆጣ እያደረገ መሆኑን ሰምተናል። የሽብር ቡድኑም እዛ አካባቢ የነበረውን በጣም ብዙ ኃይሉንም ወደ ደቡብ ወሎ ያመጣ መሆኑ ተሰምቷል ማለት ነው። በዚሁ ወደ ሰሜን ጎንደር ጠለምትና አካባቢው ስንሄድ ጠለምት በተለይ በዛሪማ መስመር ላይ ጨውበር የሚባለው አካባቢ ላይ የሽብር ቡድኑ ምሽግ ላይ በተወሰደ የአየር ጥቃት በርካታ የሽብር ቡድኑ ታጣቂዎች መገደላቸውንና እዛ የነበሩ የጦር መሳሪያዎችም የሽብሩ እንደወደሙበት የመረጃ ምንጮቻችን ጠቁመዋል። በዚሁ ቦታ በተለይ ማይጠብሪ ዋሻ ተብሎ የሚጠራ አካባቢ አለ። ይሄ ከተንቤን ትይዩ ያለው ቦታ ነው። ይሄ ማይጠብሪ ውስጥ ያለው ዋሻ በትጥቅ ትግል ዘመኑ ሽብር ቡድኑ ወያኔ ሲጠቀምበት የነበረ ቦታ ነው። ይሄ ቦታ በአየር ተደብድቦ የከፋ ጉዳት እንደደረሰ ተሰምቷል። ይሄ ቦታ
የሽብሩኑ ከደደቢት ቀጥሎ የሚተማመንበት ስልጣናን የሚወስድበት ረጅም የገደል ውስጥ ዋሻ መሆኑ ተሰምቷል። እዚህ ውስጥ የነበረ የጦር መሳሪያም የዋሻው መውጫና በግቢያ በሮችም በአየር ጥቃት እንደወደሙ እና ከጥቅም ውጭ እንደሆኑ ተሰምቷል። ከአየር ጥቃት ጋር በተያያዘ ትላንትና በአድዋ አካባቢ የሚገኝ የሽብር ቡድኑ የወታደራዊ አልባሳት ማምረቻ የነበረ አልመዳ የሚባል የህወሓት ወይም የኤፈርት የነበረ ካምፓኒ በዚህ ተግባር ላይ ሰማርቶ መገኘቱ የአየር ጥቃት ተወስዶበታል የሚሉ መረጃዎች ወጥተዋል። በተለይ የማይጠብሪ ዋሻ ላይ የተወሰደው እርምጃ ብዙ ነገሮችን ከሽብር ቡድኑ ትጥቅ፣ ስንቅ፣ ስልጠናና ወታደራዊ መምሪያ በተለይ ወታደራዊ ቤዝ ወይም መሰረቱ ነው ከማገልገል አንጻር ትልቅ አስተዋጽኦ የነበረው መሆኑ ተሰምቷል። የዚህ ቦታ መመታት ብዙ ነገሮችን ሊለውጥ እንደሚችል የመረጃ ምንጮች ጠቁመዋል። ለዚሁ የማይጠብሪ ግንባር ወደ ታች ወደ ዋልድባ አካባቢ የሽብር ቡድኑ እንቅስቃሴ ያደርግ ነበር። በአካባቢው ነዋሪዎች በተወሰደ እርምጃ 16 የሚሆኑ የህወሓት ታጣቂዎች መገደላቸውንም ወደ ዋልድባ አካባቢ ዛሬ መረጃዎችን ወጥተዋል። ከዚህ ወደ አፋር አካባቢ ስንሄድ አፋር አካባቢ ጭፍራ አካባቢ ዛሬ በተለይ በጭፍራ ምዕራባዊ ክፍል የነበረ የሽብር ቡድኑ ከትላንት ሰዓት ጀምሮ እስካሁን ድረስ በየተወሰደ ባለው እርምጃ ከጭፍራ እያፈገፈገ መሆኑን ሰምተናል። እዛው መጋል የሚባል ቦታ አፋር ባለፈው የሽብር ቡድኑ በከባድ መሳሪያ ሲመታውና የተወሰኑ ታጣቂዎችን አስገብቶበት የነበረው ቦታ አሁን በአፋር በመከላከያና በሌሎች የጸጥታ ኃይሎች አካባቢው ነጻ መሆኑን መረጃ አግኝተናል። ሰሞኑን ወደ ወሎ ግንባር የአማራ ክልል መንግስት ያቀረበውን ጥሪ ተከትሎ በርካታ ወገን ኃይል ወደ አካባቢ እየተንቀሳቀሰ ነው። በመደበኛ ሁኔታ የመከላከያ፣ የአማራ ሚሊሻ፣ የአማራ ልዩ ኃይል እንዲሁም ደግሞ ፋኖ እና ሌሎች ወዶ ዘማች ወጣቶች ወደ አካባቢ እየተንቀሳቀሱ መሆናቸውን እና በዛ አካባቢ ደግሞ በተለይ ፋኖ በተለይ በሐይቅ ግንባር አመርቂ ውጤት ማስመዝገባቸውም ተገልጿል። እንግዲህ ይሄ በተለይ ወደዛ አካባቢ ከተማው አካባቢ ባለፈው ማሳሰቢያ ተሰጥቶበት የነበረው የሕክምና ተቋማት መዘጋታቸው እና የሕክምና ተቋማት እጥረት መኖሩ እዛ አካባቢ በግንባር እየተጎዱ ለሚመጡ የወገን ኃይል ሕክምና ለማድረግ ከፍተኛ ችግር እንደፈጠረ አሁንም እየተነገረ ነው። ወደዛ አካባቢ በጎ ፈቃደኛ ሐኪሞችም በዛ በከተማው ውስጥ ተቋማት የሕክምና ተቋማት ያላቸው የመንግስትም የግለሰብ ተቋማት ወደ ከተማው ተመልሳችሁ አስፈላጊውን አገልግሎት እንዲሰጡና ከተማው አካባቢ ያለው ሁኔታ ይህን ያክል አስቸጋሪ የሚባል ነገር ወይም ደግሞ ስጋት የሌለው መሆኑን አካባቢ የሚመጡ መረጃዎች ጠቁመዋል። በተለይ እንግዲህ ደሴና አካባቢው ላይ የህዝቡ ርብርብ እየበለጠ የሚያስፈልግ መሆኑና ህዝቡ ደግሞ አካባቢውን ከጸጥታ ኃይል ጋር ሆኖ ሊጠብቅ እንደሚገባ ጥሪዎች እየደረሱ ነው። እኛም ይህንን መልእክት አብሮ ማስተላለፍ እንፈልጋለን። በአጠቃላይ ከግንባር አካባቢ ያሉ መረጃዎች እነዚህን ሲመስሉ ከዚህ ባሻገር ዛሬ ጎረቤት ሱዳን መፈንቅለ መንግስት ሙከራ መደረጉንና የሱዳን ጠቅላይ ሚኒስትር አብደላ ሀምዶክ በወታደራዊ አዛዦች የቁም እስረኛ ሆነው በቤታቸው ውስጥ ተከበው እየተጠበቁ መሆኑን የመረጃ ምንጮች ጠቁመዋል። እንግዲህ ሱዳን ከኢትዮጵያ ጋር በተያያዘ ባለፈው ሳምንት ከሱዳን የወጣ አንድ ዘገባ እንደሚያመለክተው ከኢትዮጵያ ወራ በያዘችው 143 ሺህ ሄክታር መሬት ላይ የተዘራ አዝመራ መሰብሰቧንና ይሄ ደግሞ ከኢትዮጵያ የተወሰደ መሬት መሆኑን ያው መረጃዎች ይጠቁማሉ። እስካሁን ድረስ ሱዳን ከኢትዮጵያ ወስዳ በያዘችው መሬት ላይ የዘራችውን አዝመራ እስከሰበሰበችበት ጊዜ ድረስ የተወሰደባት እርምጃ የለም። አሁንም ሱዳን በሰሜን ምዕራብ ኢትዮጵያ በተለይ በጎንደር ምዕራባዊ አካባቢዎች በርካታ የኢትዮጵያን መሬት ተቆጣጥራ የምትገኝ መሆኗን አመላክተዋል። በተለይ የሱዳን ወታደራዊ መንግስት ተሳክቶለት መፈንቅለ መንግስት የሚያደርግ ነው ወደ ስልጣን የሚመጣ ከሆነ ደግሞ በኢትዮጵያ ላይ ተገማች አስቸጋሪ ነገሮች የመምጣት እድላቸው ሰፊ ነው። ህወሓትን ከማስታጠቅ አንጻር ውስጥ ያለውን የሱዳን ውስጣዊ ችግር ወደ ውጭ ለመመለስ የሚደረጉ ጫናዎች ይኖራሉ። ይህን እንግዲህ እንደ ጎረቤት ሀገር ጣጣው ተዛማጅ ስለሆነ በቅርብ የምንከታተለው ጉዳይ ነው የሚሆነው ማለት ነው። በአጠቃላይ እንግዲህ ግንባር አካባቢ የነበሩ መረጃዎች የጠዋቱ የሰኞ ማለዳ የጥቅምት 15 እነዚህን ይመስላሉ። በሌላ የመረጃ ሰዓታችን ዝርዝር ማብራሪያዎችን ይዘን እንመለሳለን። እስከ አሁን ለነበረን ቆይታ በእጅጉ አመሰግናለሁ። ሁሌም የዩቲዩብ ቻናላችን ሰብስክራይብ በማድረግ አዳዲስና ወቅታዊ መረጃዎች ማግኘት የምችሉ መሆኑን እገልጻለሁ። አብሬያቸው ቆየሁት በለጠ ካሳ ነበርኩኝ። መልካም ጊዜ።